يجدو بير زمن ملوچا يدرا روبال يفتا چنتر رايا ولت شاسرام مستيك برال بالو لما كبرم كتل ايو اگري تو كفلوچ انگدوچ ودزونو انا كتما ديلا يگبو يگنالو يجدو بير يزمن ملوچا باليونون درا رو مكنيات بمادرگم يالتبرز بالي سيت لزلاكي سلامنا لمات بميل مرياساب سيمپوزيم تكايدوال يبالي سرعات يسلطان شگگر فتصوم ديمقراسي بهونه منگد بنگگرنا بغافي بفاجئ بچا كارمو ينبروت اباغدا مارو دمبوبي لا اديسو اباغدا ما بيفومي واقو بسلام شگگر يادرغوبت ايهم شگگر اجيك استولوت بتمولابت منگد ايلوچ حزبوچ استماري بهونه منگد بمنگاگر بچا يتطناققبت موهونو አንዱ ልዩ ያደርጋል በሁለተኛ ደረጃ በሰሜኑ ሀገራችን ክፍል ተከስክሶ የነበረው የሰላም ጦት በሰላም እንዲቋጭ ሀገራችን ይሄንንም ጉዳይ በሰላም ለመቋጨት በተፈራረመችበት ማግስት የምናካሄደው መሆኑ በሶስተኛ ደረጃ ደግሞ ቀደም ሲል የነበረው የደቡብ ኢትዮጵያ ህዝቦች ክልል ለሁለት ተከፍሎ አሁን የደቡብ ኢትዮጵያ ለመመስረት ህዝቡ ዝግጅቱን አጠናቆ የደምጽ መስጫ ቀንን እየተጠባበቀ ባለበት ወቅት የምናከብረው መሆኑ ጅግበታም የተለየ ያደርጋል የጌዲዮ ቢህር ለዘመናት ቆየ የባሊ ባህል ያስተዳደር ስርዓት ከሀገር አልፎ ለዓለም ሰላም የሚተርፉ ባህላዊ ሴቶችንና ያካባቢ ጥበቃ ሴቶችን በማጥናት ይበልጥ ማስተዋወቅ ላይ ሞራል ሊሰሩ እንደሚገባ የጌዲዮ ዞን ዋና አስተዳዳሪ አብዮ ደምሴ ገልጿል ባህላችን ውስጥ በባሌ ስርዓታችን ውስጥ ያሉ ቀጣይም ቢሆን የሙሁራንን ጥናት የሚፈልጉ ለዲሞክራሲ እድገት ለሀገራችን ህዝቦች ሰላምና አንድነት እና አብሮነት እትማማችነትና ወንድማማችነት ከምንለው በላይ ከምንናገረው በላይ የኖረ ህዝብ ስለሆነ እዚ ውስጥ ያሉ እሴቶችን ለዓለም ህዝቦች ለኢትዮጵያ ብቻ ሳይሆን ለዓለም ህዝቦች እንዲደርሱ ጥናት ምርምር ይጠይቃል በዚህ ረገድም በዚህ የሲምፖዚየም ውይይት ተሳትፎ ምሁራን በቀጣይም የጥናት ሐሳብን ከዚህ ውስጥ በማመንጨት ለሀገርና ለዓለም የሚተርፉ ጉዳዮችን እንደምታመነጩ እምነቴ በጣም ትልቅ ነው አሸባሪው ሸኔ ባሉ በሰላም እንዳይከበር ለማድረግ በገደብ ወረዳ ጥቃት ቢፈጽምም በህዝቡና በጸጥታ ኃይሉ ትብብር ማክሸፍ ተችሏል ያሉት ዋና አስተዳዳሪው ወደፊትም ሀገርና ህዝብን ሰላም የሚነሱ ኃይሎችን አንተጋግስም ብለዋል ገደብ ከተማ ላይ ተከስቶ የነበረው ሁኔታ መስዋዕትነት የከፈሉ የጸጥታ ኃይሎች አሉ ከዛ ባሻገር ሀብት ንብረት ላይ የተወሰነ ጉዳት ደርሷል ነገር ግን የጸጥታ ኃይሉና የአካባቢው ህብረተሰብ ባደረገው ቅንጅት በተሞላበት ሁኔታ በተደረገው እንቅስቃሴ ይህም ሁኔታ በአሁን ባለበት ሁኔታ በጣም ወደ ኖርማል ሁኔታ የተመለሰበትና ህዝቡ ተረጋግቶ ወደ ትክክለኛ እንቅስቃሴ ወደ ቀድሞ እንቅስቃሴው የገባበት ሁኔታ ስላለ ባላችን በዚህ ምክንያት በፍጹም ሊደበዝዝ አይችልም ሐሳቡ ይሄ ነበር ግን እንደማይሳካ ህዝቡ አረጋግጧል በቀጣይም ቢሆን ከየትኛውም ህዝብ ጋራ ከህዝብ ጋር ብቻ ሳይሆን ህዝቡ ህዝባችን ከተፈጠረው ጋር ጭምር ተከባብሮ የሚኖር ህዝብ ነው በክብሩና በማንነቱ የሚወጡ ጉዳዮችን ግን ፈጽሞ የማይታገስ መከፈል ያለበትን መስዋዕትነት ሁሉ ከፍሎ ከራሱ የራሱን ነጻነት ለማስከበር እና አካባቢውን ጸጥታ ለመጠበቅ በጅጉ የተዘጋጀ ወጣት የተዘጋጀ ህብረተሰብ እንዳለን ላረጋግጥ እፈልጋለሁ በሲምፖዚየሙ ላይ በዲላ ዩኒቨርሲቲ ምሁራን በጌዲዮ ቤሪ የተለያዩ ሴቶች ዙሪያ የተነጠኑ ጥናታዊ ጽሑፎችን አቅርበዋል በሲምፖዚየሙ ምሁራን ከፍተኛ የመንግስት ስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተሳትፈዋል